ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 20 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በቅዠት ውስጥ ያሉት ጠቅላይ ሚኒስትር አብይ በአማራ ክልል ሐይቅ ከተማ አቅራቢያ ሰራዋለው ላሉት ፓርክ አርሶ አደሮችን እያፈናቀሉ ነው፣ በዝርዝር ይዘኗል። ብርሃኑ ነጋ በአማራ ክልል ያሉ ዩኒቨርሲቲዎች ተማሪዎችን እንዲጠሩ ካስተላለፉት ውሳኔ ጀርባ ያለው ምንድን ነው የሚለው ቁጣን ቀስቅሷል፣ በስፋት ዳሰኗል። የወሎ ፋኖዎች ወደ አንድ እዝ መምጣታቸውን አስመልክቶ የሰጡት ማብራሪያ አለ። በቪዲዮ የተላለፈው መልእክት ይዘናል። እና አዳነች አበቤ ከስራ በሚያባረሩት አማራ ቦታ ተተኪ ያዘጋጁ መሆኑ ታውቋል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ካሳ ሳይተላለፍልን መሬታችን እየታረሰ ነው ሲሉ የሐይቅ ከተማ አርሶ አደሮች ተናገሩ። የጠቅላይ ሚኒስትር አብይ አህመድ የቅዠት ፕሮጀክት የሚባለውን የገበታ ለትውልድ ተከትሎ ከይዞታቸው የሚነሱ የደቡብ ወሎ ዞን ሎጎ ሐይቅ ዙሪያ የሚገኙ አርሶ አደሮች የካሳ ክፍያ ሳይተላለፍልን እና ቅሬታችን ሳይሰማ ይዞታችን እየታረሰ ነው ሲሉ ለቢቢሲ ተናግረዋል። በደቡብ ወሎ ዞን ተሁለ ደሬ ወረዳ ከሐይቅ ከተማ 3 ኪሎ ሜትር ገደማ ርቀት ላይ ይሰራል የተባለው ይህ ፕሮጀክት በ13.6 ሄክታር መሬት ላይ እንደሚያርፍና አርሶ አደሮችን አፈናቅሎ ህጻናትን ሜዳ ላይ በትኖ ፓርክ ሊሰራ ነው። ቢቢሲ ያነጋገራቸው 3 ከመሬት ይዞታቸው የሚነሱ የአካባቢው አርሶ አደሮችና የሁለት የሎጅ ባለቤቶች ለይዞታቸው በካሳ መልክ እንደሚከፈላቸው የተነገራቸው ገንዘብ አነስተኛ መሆኑን ገልጸዋል። አርሶ አደሮቹ እንደሚያስረዱት በተለይም በይዞታቸው ላይ ለሚገኘው ምርት የተያዘው በጀት ከምርቱ ዋጋ ጋር የሚመጣጠን አይደለም። በ550 ካሬ ሜትር ገደማ መሬት ላይ አቮካዶ ማልማታቸውን የሚናገሩት አርሶ አደር ለይዞታውና በመሬቱ ላይ ለሚገኘው ፍራፍሬ የተወሰነላቸው የካሳ ገንዘብ 926,000 ብር መሆኑን ለቢቢሲ ገልጸዋል። አርሶ አደሩ ይህንን ገንዘብ ይዘው በቀጣይ ምን ማድረግ እንደሚችሉ እርግጠኛ አለመሆናቸውንም አክለዋል። በ3000 ካሬ ሜትር ገደማ ስፋት ባለው መሬት ላይ ጤፍና አትክልት የሚያመርቱ አንድ ሌላ አርሶ አደርም ተመሳሳይ ሀሳብ አንስተዋል። በመሬቱ ላይ በአመት 3 ጊዜ እንደሚያመርቱ ለቢቢሲ የተናገሩት እኚህ አርሶ አደር የተወሰነላቸው የ1.3 ሚሊዮን ብር ካሳ በመሬቱ ላይ ከሚገኘው ምርት አንጻር አነስተኛ መሆኑን ገልጸዋል። በደብዳቤ በልማት ምክንያት ከቦታችሁ የምትነሱ አርሶ አደሮች ደብዳቤ ከተጻፈበት ቀን ጀምሮ መሬቱ እንድታስረክቡ በጥብቅ እናሳስባለን የሚል ትዕዛዝ መቀመጡን ሁለት ተነሺዎች ለቢቢሲ አረጋግጠዋል። ነገር ግን እስካሁን ድረስ በደብዳቤው ላይ የተቀመጠው ገንዘብ እንዳልተሰጣቸው አራት ተነሺዎች ገልጸዋል። ይህ በእንዲህ እንዳለ አርሶ አደሮች በተወሰነላቸው የካሳ መጠን ላይ ቅሬታ የማግኘት እድል ሳያገኙ ትናንት አርብ መሬታቸውን በቡልዶዘር መታሰር እንደጀመረ ለቢቢሲ ገልጸዋል። በዚሁ ፕሮጀክት ምክንያት ተነሺ የሆኑ በአካባቢው የሚገኙ አንድ የሎጅ ባለቤትም ይህንኑ መመልከታቸውን ለቢቢሲ አረጋግጠዋል። ሚሊዮኖች በረሃብ እያለቁ በፓርክ መስራት ሱስ የተጠመዱትና የአማራ ሕዝብ ላይ ጦር ያዘመቱት አብይ አህመድ ትናንት ማዳበሪያ የነፈጉትን ገበሬ አሁን ደግሞ መሬቱን ቀምተው ሜዳ ላይ እየበተኑት ነው። በአማራ ክልል የሚገኙ ዩኒቨርሲቲዎች ከጥር አንድ ጀምሮ ተማሪዎቹን እንደጠሩ ብርሃኑ ነጋ የሚመሩት ተቋም አስታወቀ። ፋኖ ለብልጽግና ወታደርና ሚሊሻዎች እስከ ታህሳስ 30 ድረስ የእጅ መስጫ ጊዜ ብሎ በቆረጠበት የአማራ ፋኖች ወደ አንድ እዝ እየመጡ ባለበት ከጎጃም እስከ ሸዋ ከጎንደር እስከ ወሎ የብልጽግና አመራር ወታደር ድባቅ እየተመታ ባለበት ሁኔታ ብልጽግና በክልሉ ላይ የጣለውን አስቸኳይ አዋጅ ባላነሳበት፣ ኢንተርኔት በማይሰራበት፣ ከዞን ዞን ከወረዳ ወረዳ በትራንስፖርት መንቀሳቀስ አዳጋች በሆነበትና ፋኖ እገዳ በጣለበት በዚሁ ጊዜ ብርሃኑ ነጋ የአማራ ክልል ዩኒቨርሲቲዎች ተማሪዎችን ይጥሩ ብለዋል። እኚህ የአማራንም ሆነ የኢትዮጵያን ሕዝብ ይጠላሉ፣ ለዚህም ሊበቀሉት ይፈልጋሉ በሚል የሚተቹት ሰው ተማሪውን ወደ ዩኒቨርሲቲ ገባ በሚል ሰበብ ለጦርነት ሊዳርጉ ታስበዋል። በዚህም መስሪያ ቤታቸው ባወጣው መግለጫ በአማራ ክልል የሚገኙ የመንግስት ዩኒቨርሲቲዎች ከጥር 1 ቀን 2016 ዓ.ም ጀምሮ ባሉት 2 ሳምንታት ውስጥ ትምህርት ይጀምራሉ ብሏል። ምንም እንኳን በክልሉ ያለውን ሁኔታ አረጋግቻለሁ፣ ጦርነቱ አብቅቷል እያለ ቢለ ፍልፍም ወላጆችም ሆኑ ተማሪዎች በክልሉ ያለውን ሁኔታ እያዩ ወደ ዩኒቨርሲቲ ይገባሉ ብሎ ማሰብ ከባድ ሆኗል። ብልጽግና ከ2 ዓመት በፊት ህወሓትን ተኗል በኗል በሚል የዩኒቨርሲቲ ተማሪዎችን እንዲገቡ አዞ ለከፋ መከራና ችግር መዳረጉ ይታወቃል። አሁንም ይህንኑ ተግባር በአማራ ክልል እየደገሙት ይገኛሉ። ብልጽግና ይህን የሚያደርገውም የሚያሳልፋቸውን 3% ተማሪዎች ዩኒቨርሲቲ አስገብቶ የማስተማር ፍላጎት ስላለው ሳይሆን ፋኖን አጥፍቻለሁ ክልሉም ተቆጣጥሬያለሁ ለማለት መሆኑ ሀቅ ነው።
عدس يتمسرتو يولو إز عمراروشن يأزون عد رجاجت يفادرغو يولو فانو إز عمست كفلت أروشننا عند برغيدنات عمرو ودا عند زيمت أسيون بزي إز سر يتكاتتتم يأسامنوز أجي كفلت أور لجياسو كفلت أور مكدلا كفلت أور مسراك عمرا كفلت أور نسر كفلت أورنا أسوا برغيدنات شو إزو بسرو لالتكاتتت يتوسنو يولو أكبابي يفانو عد رجاجتوشن بكرب جيزي ودي ودا إزو اندي قبوت الرعادر قوال كاقو جامز قتلو بيفا يتمسرتون يولو إز بمي ملكت مغلج إساتوت كولونيل فانتاو موبانج امرو ليلوچ يفانو امراروچ يئزو ممسرت تگلون كف يادرگوال بلوال كولونيل فانتاو محبب بمسرتاو زوريا بسطوت استيت تبتاتنن سناكايد ينبرو تگل يتم اندما يدرسن اوقن ود عند متنال سيلو تناغروال بگوندرم بشوام بگوجامم ازوچ يتمسرتو نو يالوت كولونيلو ودافيك ود عند يا امارا از اندمي متو تقموال ازو اندي مسرتنا ود عند نمتا ياسكدد وانو نگر تقولون بتشارة درجة اللي ماسكر نوان نوارما. سلزي كام بفيت فانو بتلاقي يقطعها بتلاقي يقطعه نو يتقل لبر يتقل لبر. سلزي يا ثبتات نو يكادين ببرو تقل يتمارا درسهم. هاهم وقتو قديتا ودي عندي الدين ما تعرف أمي ماسكر ديل بمهنو بتناتل يمي درجة تقل يتم من دم درس تقبلتنا أوكل. يعني نتبتن هايل ودي عن سبسب أدرقون يمن نتاقلبت يمن نتاقلبت نا يهزباش لن تشقر بسوت اندي هاقرم يالون تشقر باتشر قزي لما افتاس للناس تلوم ودي عن دي ممتاس نشلو تنزي عن دينات هايلنو قلبتنو ما ننياون منقر يما درقاك ماتشن لما تشمر نا يما درقاك ماتشن كام بفيت كنبر يبلت أكف عندي لا مدرك قد يثا ودي عندي من أصل اللبن أزو ندولو عندي مسرات هنال سنزه ندولو بكم ساهم بقندرم بقجامم بشوام أزوج يتمسرات هنال يتقاق أمنال سنزه أنني لما أعرتم أزوج ودي عندي عندي مدنا بعندي إنسان سلط عندي جو مدرك تشارة يتشارة يسرع أفتح أم منورال يام باغن نوچنم دميم لما ساتر يرديال يامران حزبن كاللبت چوكونا گف باچر گزي لما وطاتم نيرجا سلميچل يهنن بما مننو ازون دي مسرتن متدرجو كولونيلو اكلوم بولو يتمسرتو از بچاون يتم ايدرسم سلازي ليلوچن متناكر አለባቸው يالو سيون بازو متناكر ايدلم امارا ليلوچ بهر بهرسابوچم تتقامي ناچو بلوال كا امارا دمص گار بادرگوت قويتا بز بول يتمسرتو از بچاون يتم ايدرسم گوندر يالو از متناكر አለበት گوجام يالو از متناكر አለበት شوان يالو از متناكر አለበት سلازي يهولو ما تنكرنو لو تليا ما تعميشلو انجي ونلا بيشا تقاقو امو از بيشان يتم ما يدرسو ملوچو ما تنكر اللباشو سلازي يهولو ازوچ تنكارينو اتكاري اندهاجر اندهامارام لو تليا ما تعميشلو ملوچو بير بيرسووچو بزب ازو تتاقامينا چو بيرم ماولو يأزو ما تنكر ለሌሎችም ቢር ገረሰቦችም ለጻ ለመውጣት ትልቅ አቅም ይፈጥራል እነሱም ሌሎችም ቢርም ገረሰቦችም አጠቃላይ ከእዙ ጎን መቆም አለባቸው ይሄ ከሆነ በርግጠኝነት ትግሉ የጋራ ይሆናል ያምባገነነች ምድን የሚያጥራል የሚለምናት አለኝ ስለዚህ እዙ መጠናከል ለሌሎችም ይጠቅማል የነማም በላስታ አካባቢ የሚንቀሳቀሰው ያሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ጌትዬ ግዛው በበኩላቸው የትግሉ ደረጃ ከፍ ማለቱ ለእዙ መመስረት ምክንያት ነው ብለዋል። የእዙ መመስረት ድሉን ያፋጥናል የሚሉት ፋኖ ጌትዬ ኢትዮጵያውያን ይህን በተስፋ ነው የሚጠብቁት ሲሉ ገልጸዋል። በአሁኑ ሰዓትም በትግሉ የሚሳተፉ ሌሎች ኢትዮጵያውያን ከጎናችን ናቸው ብለዋል። ይሄ እዝ መመስረቱ ድሉን ያፋጥናል። ድሉን ማፋጠን ብቻ ሳይሆን ማንኛውንም ነገር ህዝባችንን ሊያስቸግር ሊያውቅ የሚችል ነገር በሙሉ ፍራት ያሲያዝ ይላል። ምክንያቱም ዘርፈ ብዙ አደረጃጀቶች ነው ይሄ እዝ የሚሰራው። ከዚህ እዝ ጎን በመሰለፍ ህዝባችን የሚፈልገውን ነገር ሁሉ ለማግኘት የሚችልበት መንገድ መፍጠር አለበት አብሮ እንላለን። ከዛ ባለፈ የሚፈናቀለው የሚገደለው በየቦታው የሚታሰረው
ይሄ ሁሉ ነፃ የሚወጣበት የመጨረሻው ቀን እየመጣ ነው ይያምናል ይሄን እነዚህ ነገሮች ለህዝባችን እናደርሳለን ትርፍ እናጠፋለን ብለን እናስባለን ይሄ እንዳማራ سنናስብ እንደ ኢትዮጵያም በማይፈልገውና አንባገነን ሆነ ስርዓት ከመመራት ነፃ የሚወጣበት የመጨረሻውና አንደኛው አማራጭ ይሄ ትግል ነው ይሄን ትግል ደግሞ በተስፋ የሚጠብቁት ብሔር ብሔረሰቦች አሉ ከመጠበቅ አልፋው አሁን ግን ተሳታፊ መሆን አለባቸው እየተሳተፉም ስለሆነ በዚህ ያገራችን ተፈንታ አብረን እንስናለን ማለት ነው። ናዳነች አበቤ ከስራ በሚያሰናብቱት አማራ ቦታ ተተኪሰው እየቀጠሩ ነው። የአዲስ አበባ ሰራተኛ የሆኑ የአማራ ተወላጆች በፈጣሪ ስም ድምጽ እንድትሆኑን እንማጸናለን። በብሔራችን ምክንያት ከስራችን ሊያፈናቅሉን እየተሯሯጡ ነው ሲሉ የድምጻችንን አሰሙልን ጥሪ አቅርበዋል። አስተያየታቸውን የሰጡ አንድ የከተማ አስተዳደሩ የገቢዎች ቢሮ ሰራተኛ የአዲስ አበባ ገቢዎች ቢሮ ጥቅምት 28 ቀን 2016 በ32 የስራ መደብ 392 ሰው አዲስ የስራ ቅጥር ማስታወቂያ አውጥቷል። ይህንን ማስታወቂያ ያወጣው ተጨማሪ የሰው ኃይል አስፈልገው ሳይሆን ነባሩን ሰራተኛ ለማፈናቀል ነው ይላሉ። በየቢሮዎቹ በቂ ሰራተኛ አለ ሲሉ ያክላሉ። በስራ ማስተዋቂያው ላይም ከአማርኛ ቋንቋ ውጪ የምትችሉ ይላል። ይሄንንም ጥያቄ የሚያስገቡት እውነትን ለህዝቡ ከመሰብ አይደለም ለሴራ ነው። አማራውን ነጥለው ለማሰናበት ነው። ለመልካም ቢሆን ምንም አልነበረም ይላሉ በማብራራቸው። ነገር ግን በታሳስ 12 ቀን 2016 ዓ.ም 03 ቀን በአገልግሎት አሰጣጥ ዙሪያ ስልጠና አለ ብለው ጠርተውን በቅርቡ ፈተና ስላለ ብትሰናበቱ እንኳን ራሳችሁን አዘጋጁ ብለው ቃል በቃል አስጠነቀቁም ብለዋል አስተያየት ሰጪው። አስተያየት ሰጪው ከዚህ ቀደምም ከሰባት ወር ገደማ ጀምረው ለሶስት ጊዜያት ያህል ብሔራችንን ጠይቀውናል። ለምንድን ነው ደጋግማችሁ የምትጠይቁን ስንላቸው ፋይል እየጠፋብን ነው አሉን ብለዋል። ናባኳችሁ ከስራ አፈናቅለው ጎዳና ከመበተናችን በፊት ድምጽ እንድትሆኑን እንማጸናችኋለን ሲሉ ጠይቀዋል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።